የሰሜን ኢትዮጵያውን ጦርነት በሰላም ለመቋጨት እየተደረገ ያለውን የሰላም ንግግር የሚመለከት ነው በጉዳዩ ዙሪያ እኛ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ዝርዝር የወጡ መረጃዎች ባይኖሩም የመንግስት ኮሚኒኬሽን አገልግሎት መግለጫን ጨምሮ በለቱ የተለያዩ ጉዳዮች ተሰምተዋል ኤርሚያስ በጋሻው ደግሞ ይነግረናል በፌዴራል መንግስትና በህዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው ህወሀት መካከል ለሚደረገው የሰላም ንግግር የፌዴራል መንግስት ልዑክ ዛሬ ማለዳ ወደ ደቡብ አፍሪካ ማቅናቱን የመንግስት ኮሚኒኬሽን አገልግሎት አስታውቋል አገልግሎት መስሪያ ቤቱ ዛሬ ባወጣው የወቅታዊ ሁኔታ መግለጫ መንግስት በአፍሪካ ኅብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር እንደሚሳተፍ በማስታወስ አጋጣሚውን ግጭቱን በሰላም ለመፍታት የሚቻልበት ዕድል አድርጎ ይመለከተዋል ሲል ገልጿል ይህ በእንዲህ እንዳለ ግን መንግሥት የሰላም ንግግሩን በመከላከያ ሰራዊቱ መሥዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ እንደሚወስደው ማክሎ ገልጿል የመንግስት ኮሚኒኬሽን አገልግሎት በዚሁ መግለጫው ላይ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን እንደቀጠለ የገለጸ ሲሆን ሰራዊቱ በከተሞቹ ውጊያ ሳያደርግ የህወትን ወታደራዊ አቅም ልማሽ መድመድ የሚያስችል ስልት ተጠቅመዋል ብሏል በሌላ በኩል መንግስት በተቆጣጠራቸው አካባቢዎች ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ እንዲደርስ እየሰራ እንደሚገኝ የመንግስት ኮሚኒኬሽን አገልግሎት በመግለጫው አሳውቋል የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት መጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ መሆኑንም አስታውቋል በትግራይ ክልል መንግስት በተቆጣጠራቸው አካባቢዎች ከህዝቡ ጋር በመነጋገር ጊዜያዊ አስተዳደር ለማቋቋም ጥረት በመደረግ ላይ እንደሚገኝም ነው መግለጫው የጠቆመው ይህ በእንዲህ እንዳለ ነው እንግዲህ በአፍሪካ ብረ ጥላ ስር በደቡብ አፍሪካ የሚደረገው የሰላም ንግግር መነጋገሪያ ሆኖ የዋለው ሬውተርስ እንደዘገበው በሰላም ንግግሩ ላይ የሚሳተፉ የህወት ቡድን አባላት በአሜሪካ ጦር ኃይል አውሮፕላን ትናንት ወደ ደቡብ አፍሪካ ማቅናታቸው የተሰማ ሲል ሲሆን ከእነርሱ ጋርም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር አብረው መጓዛቸው ነው የተነገረው በጉዳዩ ዙሪያ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያው ፕሬዚደንት ዊልያም ሩቶ ከልዩ መልእክተኛው እሁሩ ኬንያታ እንዲሁም ከደቡብ አፍሪካ ውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር የሰላም ንግግሩ ስኬታማ በሚሆንባቸው መንገዶች ዙሪያ መነጋገራቸውን የአገሪቱ የውጭ ጉዳይ ሚኒስትር ባወጣው መግለጫ አመልክቷል የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል በበኩላቸው የደቡብ አፍሪካው የሰላም ንግግር ዛሬ እንደሚጀመር በመግለጽ በሰላም ንግግሩ የሚሳተፉ አካላት ኢትዮጵያን ወደ እርቅና መልሶ ግንባታ እንደሚመሯት እንጠብቃለን ሲሉ በትዊተር ገጻቸው ጽፈዋል በአፍሪካ ህብረት መሪነት ዛሬ የሚደረገውን የሰላም ንግግር የአፍሪካ ህብረት የአፍሪካ ቀንድ ልዩ ልኡክ የቀድሞ የናይጄሪያ ፕሬዚደንት ኦሌሴንጎ ኖባሳንጆ የቀድሞ የኬንያ ፕሬዚደንት ሁሩ ኬንያታ እንዲሁም የቀድሞ የደቡብ አፍሪካ ምክትል ፕሬዚደንት ፋሙዚ ማላምቦ በአሸማጋይነት ይመሩታል ተብሎ ይጠበቃል የአሜሪካ ድምፅ ሬዲዮ የእንግሊዝኛው አገልግሎት ከቀትር በኋላ ከደቡብ አፍሪካ ርዕሰ ከተማ ጆሃንስበርግ ባወጣው ዘገባ ደግሞ ጉዳዩን በተመለከተ የደቡብ አፍሪካ የውጭ ጉዳይ መስሪያ ቤትም ሆነ የአፍሪካ ህብረት ንግግሩ ስለመጀመሩም ሆነ ስለ ሌሎች ዝርዝር ጉዳዮች ከመናገር መቆጠባቸውን ገልጿል